በረካቱ ውድ የዋንቱ ተመልካቾቻችን እንዴት ቆያችሁ? በአዲስ ፕሮግራም ተመልሰናል። ምዕራፍ ሁለታችን ላይ የተለየ አንድ ፕሮግራም እንጨምራለን ብለን አስበን ነበር። ከዚህ ቀደም ከነበረው ኤፒሶድ ላይ ራሱ ነግረናችሁ ነበር። መጨረሻ ላይ መጽሐፍ ውሳኔ ላይ ትንሽ ተቸግረን ነበር። ምን አይነት መጽሐፍ ሪቪው እናድርግ ወይም ዳሰሳ እናድርግ ብለን አስበን ትንሽ ተቸግረን ነበር። ምክንያቱም ሳይኮሎጂካል የሆኑ ፋክተሮችን ነው እዚህ ጋር ከረንትሊ የምናወራው፣ ስነ ልቦናዊ የሆኑ ችግሮችን ነው በዚህ ምዕራፍ የምናወራው እና ከእሱ ጋር ተያያዥ የሆነ ወይም ተቀራራቢ ለእሱ ሐኪም የሚሆን እንበለው ብቻ ምርጥ የሆነ መጽሐፍ መምረጥ ላይ ትንሽ ጊዜ ፈጅተን ነበር። ግን አሁን አንድ ምርጥ መጽሐፍ መርጠን ወደ እናንተ ይዘንላችሁ መጥተናል። እሱም የወንድም መሐመድ ሰይድ ኤቤክስ ከአላህ ጋር የሚል መጽሐፍ ነው። የኮሮና ጊዜ ነበር የተጻፈው። እንደሚለው እንግዲህ 4 ወር ነው የፈጀበት ይህን መጽሐፍ ለመጻፍ። ይህን መጽሐፍ የመረጥንበት አንድ ሪዝን አንደኛ በጣም ነው የሚያናግረው፣ ውስጥ የሚያናግር ነገር ነው። የሆነ ሳይኮሎጂካል የሆኑ ችግሮች ወይም ስነ ልቦና የሆኑ ችግሮችም የውስጥ ችግሮች ናቸው እና የውስጥ ችግሮች በውስጥ ነገር ነው የሚታከሙ ብለንም ስለምናስብ ከአላህ ጋር የሚለውን የመሐመድ ሰይድ ኤቤክስን መጽሐፍ ይዘንላችሁ መጥተናል ማለት ነው። መጽሐፍ ዳሰሳ ብዙ ጊዜ ሲጀምር ወይም መጽሐፍ ሲጀመር ከመግቢያው ላይ ምስጋና ይጀምራል ከመግቢያው በኋላ እና ምስጋናውን ራሱ እዚህ ላይ የጻፈበት ወይ በጣም መንገድ ለየት ይላል። አመሰገንኩ ብሎ ነው የሚጀምረው። ሁሌም መመስገን መጀመሪያ መመስገን ያለበት የኸለቀን አላህ ስብሓነ ወተዓላ ነው እና የጻፈበት ተርም በጣም ያምራል እና ያው አንዳንድ ፖይንቶችን ነው እዚህ ውስጥ ሙሉውን ማንበብ ስለማንችል ያው ተመልካቾቻችን አብረን እንድዳስ ስለምንፈልግ ለእኛ አሪፍ ነው ብለን ያሰብናቸው ማውራት አለብን ብለን ያሰብናቸውን ፖይንት እየዳሰስን እንሄዳለን ማለት ነው ኢንሻላህ። እና አመሰገንኩ የሚለው ላይ አላህ ስብሓነ ወተዓላን ያው ብናመሰግነው ሺህ ጊዜ ብናመሰግነው አላህ ስብሓነ ወተዓላ ከልቅን ነው፣ ዝቅ አይልም። የምንጨምርለት ነገር አይኖርም፣ የሚጨምርልን ግን ለኛ ነው አይደለ? ምን ይላል? በጣም መተናነሱ በጣም በመተናነስ ምስጋናችን ራሱ መቅረብ ያለበት እና የወደኩ ሰው ከመሆኔ ጋር ሰው ሆኜ ለሌሎች እንድታይ ስላደረግክ ምስጋናውን ሲያቀርብ አንድ የተጠቀመበት ተርም ይሄ ነው። የወደኩ ሰው ከመሆኔ ጋር ሰው ሆኜ ለሌሎች እንድታይ ስላደረግክኝ፣ ከጉድለቴ ጋር ስለጠገንክኝ፣ ከክፍተቴ ጋር ስለሞላኸኝ አመሰገንኩ አምላኬ ይላል እና እኔ መተናነሱን በደንብ ያየሁት እዚህ ላይ ማለት ሰዎች ነንና ላይክ የሚወደቅነን ሰዎች ነንና እናጠፋለን፣ ሰዎች ነንና ጎዶሎ ነን። ስለዚህ ከዚህ ጎዶሎነት አንተ ስላከምከን ስለጠገንከን አመሰግናለሁ ብሎ የጀምረው እና ምን ታያለሽ ሀይ እዚህ ላይ? እዚች ጋ ወንድም መሐመድ አገላለጹ በጣም ነው የማርከው። ማለት ከባድ ነው ቃላቶችን አላህ ለመግለጽ በጣም ቃላቶች አይገልጹትም እና አገላለጹም በጣም ነው የወደድኩት። እና የመጀመሪያው ፓራግራፍ ላይ እንትን ይላል ምስጋናውን ሲገልጽ ምስጋናም ከአላህ የሚሰጥሽ ነገር ነው ይላል እና ማለት አላህ የሚመራሽ እሱ ነው። በቃ አላህ እንድታመሰግኝ የሚመራሽም አላህ ነው። አመስግነሽም ደግሞ ይጨምርልሻል። በጣም የሆነ አጃይብ የሆነ ነገር ነው። አላህን ስታስብ በቃ እንዴት ነው እሱም ይመራሻል፣ እንድታመሰግኝ ይመራሻል። በማመስገንሽ ደግሞ እሱም ይደሰታል። ስለዚህ ነው ማለት ነው እና በጣም ምን እንጃ ለመግለጽም ይከብዳል። መታደል ነው ያለው እኮ በቃ ለማመስገን ራሱ ያልታደሉ ሰዎች አሉ እና መታደሉ ራሱ ማለት አላህ ማመስገን መቻልሽ ራሱ እድለኝነት ነው። ይሄን ግን የምታውቂው አመስግነሽ ምን ብለሽ እንትን ስትይ ነው ማለት ስትመሪ ነው ብዬ አስባለሁ። እና አጻጻፉ በጣም ልብን የሚማርክ ነው። ያመሰገንበት ወይ መቼም ሳይደነቅ አይታለፍም። የሰውን ደካማ ካራክተር እየገለጸ ነው የሚያመሰግነው አላህን እና በሱ ለክሱን ስታነቢ ልክ ምን ያህል ሄልፕለስ የሆነ ክሪቸር እንደሆነ አስበን በቃ ወደ ማመስገን እንድንሄድ ነው የሚያደርገው። ፕላስ ደግሞ እውነትም አላህን እንደዚህ ለማመስገን እንትን ማለቱ አላህን የሚያመሰግንበት ቅድም ሀያት እንዳለችው አላህን የሰጠኝ ስንት ነው የማሰጡት አላህን ትልቅ ትዝ የማይለው ነገር አለ እኮ ምንም አይመስለው ነገር አለ እና አላህ ነው የሰጠው ይህንን ኒዕማ ለማመስገን እንደዚህ ጥርት አድርጎ ነው ጠጠው ደስ ይላል።
እዚህ ጋር ወደ ለቀጣይ ከመሄድ በፊት ምን ይመጣልኛል ሁሉ እንደዚህ አይነት ምስጋናና መተናነስ ሲመጣ ረሰላይ ሰላም ስለዚህልኛል ላይ ፈትሁ መካ ላይ ልክ ሲገቡ በቃ በገፍ ነው እኮ አይደለ ኢዛጃ ላይ እኮ ይገልጻል በገፍ ወደ አንተ ወደ እስልምና ሲጎርፉ ምንድነው አመስግን ተናነስ አይደለ እሳቸውም ለመተናነስ ዝቅ ብለው አንገታቸውን የግመላቸው ኮርቻ ስኪነካ ድረስ ተናንሰው ነበር የገቡት ቪክቶሪ ራሱ ላይ በቃ አሸንፍ ያለው ብሎ መከፈስም ይችላልበትን ተር አመስግነው ነው እዛ ጋርም አመስግን ነው አላህ ያላቸው አመስግን ኢስቲግፋር አብዛ ከዛ በኋላ ነው ኢስቲግፋር ራሱ በጣም ያበዙ ነበር ይባላል ራሱና ይመጣብኛል ሁሌ ምስጋና ሲባል ከመተናነስ ጋር ካልሆነ ተኮፍሰሽ አይደለም ምስጋና የምታቀርቡና እሱን መተናነሱ ላይ በጣም እንትን ይታያል እዚህ ላይ ወደኩ ሰሆንጂ ቆሽሽ ምናምን ሚላት ፓርት በጣም ደስ ትላለች ምስጋናው ራሱ ውብ ሆነቃለው ምስጋናው ራሱ ያቀረው እና ለጸጋዎችም ይላል እዚህ ጋር ለሰጣህን ጸጋዎች ብዙ ጊዜም ስለ ጸጋዎች ምናምን ስናወራ ሰዎች ጸጋንም የሚያስቡበት ወይ በምን አይነት ተርም ነው የሆነ ታለንት ብቻ እንዴት ነው ለምሳሌ የድምጽ ካለ ወይ የአክቲንግ ችሎታ ብቻ ተብሎ ይታሰባል ጸጋ ማለት ግን የመራመድ የመተንፈስ የያንዳንዱ አይደለ አይተናል ኮሮና ታይም መጻፍ ወይ መጻፍ አንድ ሪፍሌክት እንዳደረገ ያደረገኝ በጣም ከባድ የነበረበት ታይም አይደለ የኮሮና ታይም ማንም ምረሳው አይደለም አሁን አልহামዱሊላህ ማስከራሱ ሳናደርግ መንቀሳቀስ ጀምረናል ያ ራሱ ስካን ይገባዋል እኮ አልহামዱሊላህ ረብል ዓለሚን እና የዛኔ መተንፈስ ኦክሲጅን አስቢው እንግዲህ መተንፈስን ቀለል አድርገን እናስበው መተንፈስ አይደለ አቅቷቸው ስንት ሰዎች ሲሞት አይተናል ማለት ሰምተናል አይተናልም እና ጸጋዎቻችን ተቆጥሮ የሚያልቁ ነገሮች አይደሉ ሱም መለቱስ አይደልና የውም አይዚና ነና ኢሚላል ማስብሃኑ ተዓላ ይመልቂያማ ስንከሰቀስ ይጠይቀናል በእያንዳንዱ ኒዕማቹ ጠይቃችኋለሁ እንላለና ሰሐቦች ዑመርን ጨምሮ የደነገጡበት የተንቀጠቀጡበት አያ ይሄንን አያሰሰሙ ምን ማለት ከዚህ ጋር ምን እንዲተሳሰር ስለፈለኩ በእያንዳንዱ ጸጋቹ ሲል ነው ዑመር ራሱ ያለው የነበረበት ሲቹዌሽን ውዱ ያደረጉ በጺማቸው ላይ እንጠባጠብ ነበር ሆና ያ ረሱላህ በዚህች በመተጠባጠብ ውሃ ራሱ አላህ ይጠይቀኛል ስለቻው አጠይቃል ሰው በብዛት እንደዚህ ሲባል የሚያስበው የተትረፈረፈ ኑሮ የኖረ ይሄ የሚያባክ ለክ እንደዚህ ትሪፕ መውጣቱ ብር ማባከም የሆነ ለግዠሪ የሆነ ነገር ማድረጉ ነው ግን አሁን አንቺ እንዳልሽው ውሃ ከዚህ ሙሲን ጠዋጠብ ራሱ በዛም ትጠይቃለህ ሲለው ምን አይነት የሆነ ምን ያህል ዲቴል የሆነ ነገር መሆኑን ነው የሚያሳየን የምናረጋቸው ነገር ሰብኮንሽስሊ ተጠራቅሞ ብዙ ነገር እንደዚህ ያረገን ነው ማለት ነው ዲቴል ስናየው እንደዛ ነው የሚሆነው ላይክ ባለፈው ኮቪድ ጊዜ ራሱ የመተንፈሻ ትናተው ይሄ ቬንትሌተር ይስተካከላቸው ነገር ነው በብር ያወጡ ላይክ በብዙ ሺዎች ያወጡ ነበር እንትን ያሉት ብር ያላቸው ሰዎች ነው የተረፉት ይዛኔ አላህ ብሎላቸው እና እሱን ራሱ ስናየው ላይክ ምን ያህል ሙበዚሮች ነን የሆነ ባከኞች ነን በተሰጠነማ የሆነ እንትን አንልም ገደብ አላህም እንትን ስለማለክ ዱንያ ላይ ምን እንትላት ባይች ያልሽና ላይክ ፎር ግራንትድ እንወስደዋለን በቃ አለኝና ይሄ ነገር ይሄን ቢግ ዲል አይደለም መውጣታችን ራሱ ከቤዛኒ ሎክዳውን እንደነበር መውጣት ራሱ ትልቅ ነማ ነበር ከሰዎች ጋር መገናኘት ስንት ሰው ሳይኮሎጂካል ችግር አጋጥሞታል ከሰው ጋር ስላልተገናኘ ብቻ እና እሱን ነማዎች ራሱ እንደ እና ምናስበው ነው የማሲበል ትላልቅ ነገሮች ነውና እነዚህ እና ተናንሽ ነገሮች ብለን ምናስባቸውን ሁሉ እንድራሳቸዋለን እና በጣም ዲቴል በሆነ መልኩ ካሰበ ሁሉም ነገር ያስጠይቀናልና ሁሉም ማስለክ አንደር ኮንሲደሬሽን ማሰጥ ይኖርብናል ብዙ ቦታ ላይ ማናየው ርእሱን የመረጠበት ምክንያት ይናገራል ብዙ ጊዜ አሁን ድረሱን ካየ ከአላህ ጋር ነው የሚለው ላይክ መጻፉን ሁሉንም ስናነበው ፊልት አረጋግያለሽ ሁሉም ነገር ከአላህ ጋር እንደተሰሰረሽ ነው መጨረሻ ጎሉ እሱ ነው ምን ፈልጎም እሱ ነው ከአላህ ጋር ያለን ሊንክ ላለመበጠስ በመመከር ነው በቃ ያንን ስትሮንግ ሪሌሽን ለመፍጠር ነውና እሱን ራሱ ለይት እንደመረጠ የሚተነተንበት ወይ ደስ ይላልና ርስ ከመጻፉ ይዘት የውስጥ ፍሰትና እንዲሁም ውበት ጋር መመጣጠን አለበት በያስባሉ ይላል ብዙ ጊዜ ካየሽ ያው መጻፉ ላይ ያለው ርስና የሚሰራበትም ዲዛይን እና ውስጥ ያለው ነገር ተቃራኒ ሆኖ እናገኝበት ታይም በጣም ብዙ ጊዜ ነውና ከሱ ጀምርና ላይክ ዲቴል ደግሞ መንገባበት ይሆናል ያው ግን የኢትዮጵያ
መጽሐፎች አሉ። የሆነ ከላይ አብሶ ግጥም የግጥም መድብል እንደዚህ ነው። ከላይ በጣም ያበደ ርዕስ ይሆናል፣ ግን ውስጡ ስታነብ በቃ እሷ እና እኔ ምናምን ነው እንዳለ ሙሉ በጣም ብዙ መጽሐፎች ከዛ ፖይንትለስ የሆነ አንዳንድ ግጥሞች ታገኛለሽ። ማለት እዚህ ውስጥ መጽሐፍስ ምን ይሰራል እስክትይ ድረስ ነው። አንዳንድ መጽሐፎች አሉ እንትን ከበሩና ውስጡ የማይገናኝ ማለት ነው። በብዛት እንደዚህ አይነት ነገር እንትን ሲባል እኔ አንዳንዴ ሳስበው አንዳንዴ ኮንቴንቱን መጽሐፉን ከተጻፋቸው በፊት ወይ ርዕስ አውጥተው በዛ ርዕስ ቢጽፉ የተሻለ ነው። ሜቢ ሰው እንደዛ ይሆንለትም ሀሳብ ነው መጀመሪያ ቀድሞ የሚመጣው እና እንደዛ የተሻለ ነው። ግን የሆነ ሰውን አሁን ለምሳሌ ምርጥ ጓደኞች ለማፍራት ኦር በሆነ ጊዜ ውስጥ ለመቀየር ምናምን ብለው ርዕስ ምን ያወጡት እና እሱ ስትገቢ በቃ ምሽነቱ ጋር ነው የምቀየረው እያልሽ የገለጽሽ ነው የምትሄጂው እና የሆነ ፖይንትለስ ነገር ነው። አንቺ ይጠቀምበታለሁ ብለሽ ያንን ነገር ገዝተሽን ሊሆን ይችላል ወይም የሆነ ቪዲዮም ሊሆን ይችላል ምናምን፣ ግን ስትከፍችው ምንም ጥቅም ፖይንትለስ የሆነ ነገር ሲሆን ትንሽ ነው ውስጥሽ ነው የሚሰብረው። የምትቀየርበት ነገር የለም እስክትይ ድረስ ማለት ነው። እና አንዳንዴ በጣም ይበዛል፣ ኦቨር ይሆናል። መጽሐፉ ላይም በጣም ገልጾታል እና ምን አሸነፍ ላይ ሰሜና ነው የሚለው። ይሄ ኤግዛክትሊ ልግሽ ነው የሚቆጠረው፣ ሰውን ማታለል ነው። የሚፈልገውን ነገር ያን ሰው ስለሚያውቅ ስለዛ የሚፈልገውን ነገር አስቦ ማርኬቱን ነው እሱን የሚያስበው እና እዛ ላይ በደንብ አድርጎ ጽፎ ምናምን ርዕሱን አሰማምሮ ከዛ ሲገልጠው እያሰበ ነው የሚሄደው የቱ ጋር ነው እያለ እሱ የሚፈልገው ነገር እና በብዛት እንደዚህ አይነት ነገር በመጽሐፍም ይሆናል በዩቲዩብ ቪዲዮዎችም በጣም ይታያል። ቪዲዮ ብቻ ሳይሆን ደግሞ ወደ ሪል ላይፍ ስመጣ ራሱ ንግድ ዓለም ላይ አንዳንዴ የቻይና እቃዎች እና የምን እቃዎች ምናምን ይባላል። አንዳንዴ የቻይና እቃ የሚባለው እኮ ለምሳሌ ታውቋል፣ በቃ እሱ የተቀጠቀጠ ነው ከታመጪ እና ይሄ የዱባይ ነው የቱርክ ነው ብለሽ ትሸጫለሽ። ይሄም እንደዛው ነው። ምክንያቱም ዲኮሩን ካሳምርሽ ሰዎች ቶሎ ለመታለል ዝግጆች ነው እንሄዳለን። በቃ የሚያምር ነገር ነው የምናየው ከሩንቱ፣ ምክንያቱም ተጠቅመንበት አናውቅም ያንን እቃ ወይ የተለያየ ነገር ስንገዛ ነው። መጽሐፍ ላይ ብቻ የሚገደብ እና ሌላ ነገር ላይ የሚገደብ ሳይሆን ኤቭሪ ሊትል ነገር ላይ ከላይ ሸፋፍነሽ ውስጡን አለማሳመር በጣም ይጎዳል። ሌላ አሁን በጣም ከረንትሊ እናቶቻችንና አባቶቻችን በተለይ እየተሸወዱ ያሉበት አረ ሁሉም ወጣቱ ራሱ የዩቱብ ቪዲዮ ርዕሶች ምንድን ናቸው ባለ እኔ በጣም እዚህ ላይ ያነሳዋልና በጣም ደስ ያለኝ ብዙ ጊዜ መጽሐፎች ከረንት የሆኑ ነገሮች ብዙ አይዳስሱም እና ኤቢክስ የጻፈበት ወይ ራሱ ደስ ይላል። የዩቱብ ርዕስ ተጋኖ እና ለሰዎች በቃ አሁን ይታወቃል። ቅድም እንዳልሽው ሰው እንደሚፈልገው ከረንት ሊካች ሜቢ ፖለቲካ ነው አይደል? አሁን በጣም የሚታየው በጣም ኢትዮጵያ ውስጥ ፖለቲካል ነው። ስለዚህ ምን ቢል ምን እንደሚታይ ይታወቃል። ኦር የሆነ የፊልም አክትረሶችን አጋብተው የሆነ እንትናና እንትና ሲጋጩ ቪዲዮ ለመመልከት ሊንኩን ተጫሉ፣ ሼር፣ ሰብስክራይብ። በጣም ሊያስቀሻለም፣ ግን ስታስቢው ሲሪየስሊ መታየት ያለበት ነገር ነው። ምንም አረብ እኮ አትችይም የሆነ ሄደሽ የእያንዳንዱ ዩቱብ እንዲያታርጉ ምናምን አትችይም። ግን ስቲል ሙስሊም እንደመሆናችን ሙስሊሞች፣ ሙስሊም ብቻ አይደለም ነን ሙስሊም የሆነው አካል በሁሉም ሰው ማታለልና ማጭበርበር ልክ አይደለም አይደለም። ስለዚህ ይህን ነገር አንድ ሰው የምር ስራው ካማረ እንደዚህ ማድረግ አይጠበቅበትም። የሆነ ኮንቴንትሽን አሳምረሽ ርዕሱንም ኖርማል ከኮንቴንትሽ ጋር የሄደ ነገር ብታደርጊ ምን ችግር አለ? ግን ሾርት ከት ስለሚፈልግ ሰው ርዕሱን ያጋነንና ውስጡ ባዶ ይሰጥሻል። የዩቱብ ቪዲዮ እኔ አሁን ሊመጣልኝ አልቻለም፣ ግን ርዕሶች በጣም ማማ ስታይ ስለሚያስቀኝ ትነግረኛለች ይህን ይሁ ምናምን ብላና እስኪ አዩ ምታስታውሸዋለ ቪዲዮ ታይትሎች ብላ ታይትሎች እናትና አባቶች ያሻ አሁን አባቴ በጣም ይከታተላል ፖለቲካ እና አንዳንድ የሆነ ጊዜ የማይሆን በቃ ጣ እያያቸዋለሁ ማለት ይመጣል። በጣም ብዙ ይመጣል እና ይመ ደብረ ጽዮን አዲስ አበባ ሊገባል ሆነ ብዙ አይነት ስታፍ ማለት ቢያቸውን ለመጨመር ሰብስክራይበራቸውን ከዛ ደግሞ ተንብሌ ይላለ እንዲ እንዲገባ እየተንቀሳቀሰ እንደዛ አይነት ነገር ያደርጋሉ። እና በተረፈ ደግሞ የማይሆን በቃ አርቲስቶችን ላይ ይሰራል ምናምን የውሸት አሉባልታ የምር የሰብበት በጣም የሚያበላሽ ነገር ራሱ በጣም እንደዚህ አርቲስት ከእንትና አርቲስት ጋር ተደባደበች እንደዚህ አይነት ነገራቶች በጣም ይሰራል። እና እንደዚህ አይነት ነገራቶች ስናደርግ የሰው ህይወት ነው ከበስተጀርባ ያለው የሰው ህይወት ነው እና
እነዚህ አሉባልታዎችን ቪዎችን ለማግኘት ብለን ርዕሶችን እያሰማመርን ከበስተጀርባው ሌላ ዓላማ እያደረግን ማድረጉ ራሱ በጣም ነው የከፋል። አህላምን ተናግራለቻ መነገ ዩገሽና ፈለሰሚና ከኛ አይደለም ብለዋል። እና እንደዚህ አይነት ቪው ለመጨመር ወይም ደግሞ ፌምስ ለመሆን ብለን እናደርጋቸው ጥቃቅን ነገራቶች የእኛን ነገር የወደፊት የአፌራችንን ነገር እያበላሸሩ ሄዱ እና በጣም ምትንቀቃለን ብዬ አስባለሁ። ስለዚህ ኦልሞስት መጽሐፍና ርዕሳችን ወይም የተለያዩ የዩቱብ ቪዲዮችንም ቢሆን መጋነን የለበትም። ሪሊ ውስጥ ያለውን ነገር ነው መግለጽ ያለበት። የሆነ ርዕሱን ስላጋነንሽ አንቺ ሳትስፋክሽን አይሰጥሽም። ባይዘው በቃ የሆነ ርዕሱ እንደዛ አድርገሽ ስለታየልሽ መቼ ማታለሽ ሩሽ ደስተኛ ነው። ይሄ ምንም ማንም የሚያውቀውና ማወቅም ያለበት ነገር ነው። ሪያሊቲ ነው። በቃ ሩህሽ ደስተኛ ማትሆኝ የሆነ አይታይ የሆነ ሰርተሽ የሆነ ቪዲዮ ባይታይልሽ ይሻልሻል። እነዚህ ከምታደርጊ ብዙ ጊዜ ሾርት ከትን ስለምንወድ ነው፣ አቋራጭ ነው ለየትኛውም ሰክሰስ የምንወደው ነው። ያው መጽሐፍና ርዕስ ላይ እንዴት ነው ከአላህ ጋር የመረጠበትን ወይ ምናምን፣ ያው ሁላችሁ ተመልካቾች እያነበባችሁ እንድትወያዩ ነው፣ ከኛ ጋርም እንድትወያዩ ስለምንፈልግ መልካም ንባብ ይኑርላችሁ ብሎ ይቀጥላል ማለት ነው። መጽሐፉ በዚህ ነው የሚጀምረው፣ ጅማሮ ነው ገና አልተነካም። ሲጀምር ግን ብዙ ጊዜ ያው ስትጀምሪ ማነቃቂያ ነገር ያስፈልገሻል። አፒታይዘር ብሎ ጀምሯል። ይህን መጽሐፍ ከመጀመራችሁ በፊት አንዳንድ አፒታይዘሮችን አንብቡ ብሎ ብዙ ፖይንቶችን ያነሳል። እኛ ግን ሰዓት ገደብ ስላለው አራት ፖይንቶችን ዝም ብለን አንብበን ሜይ ቢ ሀሳብ ካላችሁ ሀሳብ ትጨምራላችሁ። አንድ ላይ የመሬት ስር ቤታችንን የሚያሳምረው የዛሬ ስራችን ነው እና ለዛሬ መኝታችን እንደምንጨነቀው ሁሉ ለነገ ማረፊያችንም እንጨነቅ። ለአኼራ ቤታችን ልክ አሁን ሁሌ በብዛት አዳዲስ ነገሮች ሲመጡ አዳዲስ እቃዎች የመኝታ ቤት ይሆናሉ ይስናሉ ብሎ ሚሆን ቀድመን እቃ የመጀመሪያውን ለመግዛት እንትናለን እና ለዛ እንደምናስበው በትንሹም እንኳን በትልቁ ነው መሰብ ያለብን። ኦብቪስሊ ግን ያው የሰው ልጅ ሁሉ ብዙ ነገር ስለሚያዘናገው ከትንሹ ጀምሮ ከትናንሽ ነገሮች ጀምሮ ለአኼራ ቤቱ ማዘጋጀት ብንችል በጣም የተቀደሰ ስፈር ላይ አድርገን እንግዲህ እነዚህ አፒታይዘር ብቻ ሳይሆን አነቃቂም ናቸው። እሺ፣ ማልደን ተነስተን እንሮጣለን። ስንሮጥ ውለን እንገባለን። እድሜያችን ያልቃል። ሀጃዎቻችን ግን ፈጽመዋል። ሁሌም እንደሚባለው የዱንያ መሸቃ አያልቅም ሲባል ማለት ብንሮጥ ብንለፋ ችግሮች መፍለቃቸው አይቀርም። እንደው ነው ማናሊፋን የሆነ ጊዜ የሆነ ቪዲዮ አለው እና አንድ ችግር ልክ ካለፍኩ በኋላ ሌላ ችግር ይመጣል፣ ይሄን ችግር አሳልፈ ድጋሚ ሌላ ችግር ይመጣል። እና ዱንያ እንዲህ ናት። በቃ አንዱን ችግር አለፍኩኝ፣ ይሄን በቃ ተገላገልኩ ስትይ ሌላ ከባድ ሀጃ ደግሞ ይገጥምሻል። ይሄን ከባድ ሀጃውን ስትጠርፊ ደግሞ ሌላ ከዚህ የበለጠ እና ምንም የዱንያ ስለማትሞላ ያው መሞታችን አይቀርም፣ የሆነ ፓርት ላይ ህይወታችን ማገባደዱ አይቀርም እና ለወደፊት ለአፌራችን ለማያልቀው ህይወታችን የሆነ ስቃ በጅተን የዚህኛው መሸቃም ስለማያልቅ ከራሳችን ጋር ኢህቲሳብ እያደረገ ለወደፊቱ ማስቀመጥ አለብን ብዬ አስባለሁ። ኢንሻአላህ የዚህ ፖይንት ላይ እንዴት ነው እኔ ሳስበው ይሄ የዱንያ ሀጃ የዱንያ መሸቃዎች አያልቁም የሚለው ፖይንት ላይ አሁን ለምሳሌ ልክ ኤሌመንተሪ ላይ እያለን የሚያሳስበን የኤሌመንተሪ ኢሹ ነው። ግን ኤሌመንተሪ ኢሹ ስላለቀ እኛ የሆነ ላይክ ወደ ሀይ ስኩል ስንገባ የኤሌመንተሪ ስኩል ስላለቀ ሌላ ሀጃ ኦብቪየስሊ ይጠብቀናል። ግን ያ ሀጃ አልቋል፣ ያ ነበር አቅማችን፣ ያ በዛ ጨርሰናል። ልክ ሀይ ስኩል ስንገባ ለሀይ ስኩል የሚመጥን እንትን ይኖረናል። ልክ ሀይ ስኩልን ጨርሰን ግቢ ስንገባ ደግሞ የዛ ኢሹ ይጠብቀናል። እና ጨረስን ብለን ትዝ ይለኛል ዩኒቨርሲቲ ራሱ ያለን አሁን ከዚህ በኋላ አሳይመንት ማሰብ የለም፣ ስለ ፕሬዘንቴሽን የለም፣ ፋይናል ደረሰ ምናምን የሚያሳስበኝ ነገር የለም እያልኩኝ ልክ ግቢ እንደወጣሁ ለካ የግቢ ስላለቀ ላይፍ ደግሞ ምን ያዘጋጀችልኝ ነው ስራ የሚባል ነገር አለ፣ ላይፍ እንደ አዲስ መጀመር አለ። እሱ በቃ በየጊዜው በዚህ ፕሪንስፕል ራሱ ብናየው የሆነ ሌቭሉ እየጨመረ ግን የዛ አይነት ችግር አይደለም እንትን ያለ ያለው እና እስከ መጨረሻው ይሄ የሱነቱል ሀያት ስለሆነ የሀያት የኖሯችን በቃ እንደዚህ እየኖርን ነው የምንሄደው እና
ለሊስት ትልልቅ ሰዎች ራሱ ብናያቸው በእነሱ ኢድ ራሱ የሚያሳስባቸው ነገሮች አሉና ይሄ ሀጃ እንደማያልቅ ተረድተን በቃ ለሱ ሀጃ የሆነ ችግር ከሆነ ለችግሩ መፍትሄ አዘጋጅተን ማሰብ መቼስ ሰው መጨነቅ ይከብደዋል፣ ያው አለመጨነቅ ይከብደዋል እና በትንሹ ራሱ ተጨንቀን ላይፋችንን መቀጠል። ሁሌ ግን ስለሱ በቃ ችክ ብሎ መያዝ የዱኒያን ችግር ችክ ብሎ በቃ አይለቅም። ይሄ እንደዚህ በቃ ምን ማማረር ሁሌ ስለሱ እያሰብን ማማረር መፍትሄ ስለማይሆን ችግሮች እንዳሉ ተረድተን ላይፍ እንደሚቀጥል አስበን መኖር ነው የሚኖር ያለብን። እና ላይክ ሲነገር ይቀላል፣ ግን ሲተገበር እንደሚከብድ ቀስ ብሎ ሁሉም ሰው እንደሚረዳው ያስባል። ተግባር ላይ ቢከብድም ሁሌም ግን ቢያንስ ማውራቱ ይሻላል ብዬ አስባለሁ። ውስጣችን ከሚቀር እንደዚህ ዲስከስ ማድረጉ ትልቅ ቫሊዩ ስላለው ነው እንጂ ተግባር ላይ ሁላችንም አለ ህፃ እንጂ በጣም ከባድ ነው። ለሀጃ ማለት ሀጃዎች አያልቁ፣ ችግሮች አያልቁ። በዚያው ልክ ያንን ነገር ማመን ራሱ ትልቅ በቃ እንደምንም ራስሽን ማይንድሴትሽን ማሳመን ለዛ ችግር ሁሌም ራስሽን ሬዲ ማድረግ የሆነ ችግር ካለቀም በኋላ ያን ችግር መፈጠሩ አይቀርም ብሎ ራስ ማሳመን ግድ ነው። እና ዱዓ ያስፈልገዋል ብዬ አስባለሁ። ዱዓ ያስፈልገዋል ይላል የመጀመሪያ ርዕስ። እዚህ ላይ ዱዓ አስፈላጊነቱን የሚገልጽበት ለምሳሌ ዝናብ ሲታጣ፣ አሁን ከረንትሊ ዝናብ በጣም የለመንበት ያለበት ሰዓት ነው አይደል? ትንሽ ተንጠባጠበ ብለን የተንጠባጠበ ውሃ ራሱ ያው ሙቀት አዘል ነው። እና በእንደዚህ አይነት ሰዓት የምንሰማው ነገር ደስ አይልም። ሙስሊሙ ኢትዮጵያ ሙስሊም ያለበት ሀል ደስ አይልም። ሀገራችን በአጠቃላይ ያለችበት ራሱ ሁኔታ ደስ የማይል ነው። እና በእንደዚህ አይነት ወቅት ዱዓ መሰረታዊ ነገር ነው። ግን ማማ ለዱዓም ዱዓ ያስፈልገዋል ትንሽ በእንደዚህ አይነት ከባድ ሰዓት ላይ ዱዓ ነው ሲጀመር መሰረታዊ ነገር። እኛ ግን ሌላ ነገር ነው እንደ ሶሉሽን የምናስበውም የምንፈልገውም ከሌላ ነገር ነው። እና ዝናብ ሳይኖር ሲቀር፣ ንጹህ አየር ስናጣ፣ ኑሮ ውድነቱን ስናይ፣ ሁሉም ነገር አይ ቲንክ ዱዓ ነው አይደለ መሰረታዊ ነገር። እና ያው ካለው ሲቹዌሽን ጋር ዱዓ እንዴት ነው የምታስተሳስብ? ያው ከረንት ይሄ ካለው ሲቹዌሽን ሊጀምር እና የሆነ እንትን ነገር ነው። ሰው የተዘናጋበት ሲቹዌሽን ነው ብዬ አስባለሁ። ሁላችንም ተዘናግተናል በሆነ ሀጃ ጥልቅ ብለን ገብተናል። እና የሚያሳስበን አሁን ለምሳሌ ትላልቅ ኢሾዎች እያሉ ያን ጨርሰን ወደዛ እንገባለን። አሁን ነገር ስንል በቃ ወደ ሆነ አሁን ለምሳሌ እኔ ከረንትሊ ሀጃ የሚሆነው ፋሚሊ ላይ ትኩረት ማድረግ ስራ ምናምን ነገር ነው። እና ያን ጨርሼ በቃ ቀጥታ እመለሳለሁ። የሆነ ቀን የሆነ ሳምንት አዘጋጃለሁ እላለሁ። ግን ያ ሳምንት መቼ እንደሆነ አላውቅም። ሁሌ በየሳምንት ሳምንት እየወለደ እንትን ትያዋለሽ። እና ነገ ዛሬ ማለት ኦር ፐርፌክት ዱዓ ሆነ ለማድረግ ምናምን ፐርፌክት ዱዓ ስልሽ የሆነ ይሄ በአረበኛ አርገሽ የሆነ ብቃ ሽሙን አርገሽ ቢቻል ጥሩ ነው። ግን የሆነ ሁሉም ሰው ከሚችለው በላይ ማድረግ ስለመችል በሚችለው ነገር የሆነ ዱዓ ማድረግ የተሻለ ነው። እና ላይክ ዱዓ ስናደርግ አሁን ከረንትሊ ላለው ሲቹዌሽን ሊሆን ይችላል። በጣም ሙቀቱ ባይዘ በጣም የሚያስፈራው እኔ በጣም ያስጨንቀኝ ነው። እና በጣም ኃይለኛ ሙቀት አለ። ፕላስ ደግሞ ያው ከረንትሊ ሙስሊሞች በጣም እየተጎዱ ያለበት ሲቹዌሽን አለ፣ ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያም ውጭ። ለነዛ እያሰብን ፕላስ እኛ ራሳችን ሁሌ ዴይ ቱ ዴይ የሚያስፈልገን ነገሮች አሉ። ከዛ ሌላ ስልክ ብፈልግ እኔ አላህን ነው የምጠይቀው። መቼስ ከትናንሽ ዲቴሎች ይጀምራል። የሆነ ትልቅ የሆነ ወይ አላህ ጀነት አስገባኝ ወይ የሆነ ነገር ብቻ ሳይሆን ሁሌ ማድረግ የምትፈልጊያቸው ነገር ቀድመሽ ለአላህ መናገር በጣም የተሻለ ነው ብዬ ነው የማስበው። ፕላስ ደግሞ ዱዓ ስናደርግ እኔ ፐርሰናሊ የሆነ ማናገር እንደ ኮንቨርሴሽን የምወስደው እና እንደዛ ሲሆን የውስጥሽ ያለውን ዝርግፍ አድርገሽ ማውራት ትችያለሽ። እና የተሻለ የሚሆኑ ብዬ የማስበው እንደ እኔ የሆነ ውስጥሽ ያለውንም ሁሉንም ነገር ለማውጣት አላህን ሁሉን ነገር ለመጠየቅ ስንፈልግ እንትን አናርግበት አላህን ያለውን እንትን እናውቃለን። በስሞቹ ብዙ የሚያማምሩ ደስ የሚሉ ስሞች አሉ። በሱ እየጠራን ሊሆን ይችላል። ብቻ ብዙ ነገሮች አሉ እና ግን እንደ ኮንቨርሴሽን እናርገው የሆነ እንደ አላህ ጋር እንደ ማውራት ብናደርገው ይቀለናል ብዬ አስባለሁ። ይሄን ያህል እንደ እንትን እንቆጥረው ዱዓ ማድረግ እንደ ትልቅ ነገር ኦር የሆነ ሰው ዱዓ አድርግልኝ ኦር የሆነ ማለት ጥሩ ነው ግን የሆነ ጊዜ አንሰጠውም። በቃ ነገ አረጋለሁ ዱዓ ወይ ስጾም ዱዓ አረጋለሁ ኦር የሆነ ነገር አረጋለሁ ብለን የሆነ ስኬጁል እያደረግን አናዘገየም። ወዲያው ልናደርግ እንችላለን እና
እንደዛ ቢሆን የተሻለ ነው ብዬ ነው ማስበው። ምክንያቱም መቼ ምን እንደሚፈጠር አናውቅም። ባለንበት ሲቹዌሽን ቅድም የሰላቱ ኢሹ የሆነ በሰላት የመጨረሻ ሰላቴ ላይ ያ ሰላቴ ላይ ዱአ ባረግ ኖሮ ላይክ ሜቢ እዛን እንትን ብትኖረው በቃ በዛ ልትገናኝ ይችላልሽ። እና የሆነ ጊዜ አንስጠው ለሰው አርግልኝ ኦር ስጾም ይሆናል ኦር ሰደቃ ሰጥቼ ከዛ መጥቼ እንደዚ አርጊ እንደዚህ ባይሆን የተሻለ ነው ብዬ ነው ማስበው ፐርሰናሊ ለኔ። ማለት ብዬሽ እየልሻለሁ ወደ ራሴ ሪፍሌክት እያደረግኩ ነበር እና በዱዓ የሚዝቱ ሰዎች አቅ ነበር ኮንቨርሴሽን ሚዝቱ ማለት በቃ በጣም ከመተማመናቸው የተነሳ እንደ አላህ ላይ እንደዚህ መሆንም የለብሽም፣ ኮንቨርሴሽንሽም በተዋዶ መሆን አለበት። ጀምር ፍራቻ ሲባል ባይዘው የፈርተሽ አላህ ምናምን አይነት ነገር አይደለም። ፍራቻ ውስጥ ፍቅር አለ አይደል? አላህን ስንወደውም በዚያውም ልክ እንፈራዋለን። ግን ቅርበታችን ግን ከማንም በላይ መቅረብ ያለበት እዚህ ጋር እንደምናወራው አይነት ኖርማሊ ኮንቨርሴሽኖች አህሊ ብለዋለች። አላህ ስብሐነ ወተዓላ እጁን ሙእሚን እጁን ከፍ አድርጎ ዱዓ አድርጎ እኔ አፍራለሁ መመለስ እኮ ነው የሚመልሰኝ ነገር ባይተው እሱ ነው አፍራለሁ ነው የሚለው አላህ። በጣም የሚከብደኝ እሱ ቃል ባይ ነው። እጅሽን ከፍ አድርገሽ ላይክ ዱዓ ማድረግሽ መመለሱ አይቀር። ግን ሰው ነን፣ ኢምፔሸንቶች ነን። ላይክ ቶሎ ነው ያንን ነገር የምንፈልገው። ላይክ አሁን ዱዓ አደረግኩ አይደል ይታል ዱብ የሚል ነገር ነው ይመስለን ከሰማይ ላይ ና እሱን የፈጠረን አይደል። እሱ እንደፈጠረን ካመንን ዱዓም ስናደርግ ላይክ አት ዘ ራይት ታይም ነው አላህ ሱብሃነሁ ወተዓላ ትክክለኛው ሰዓት ላይ ነው ያንን ዱዓ መቅቡል የሚያደርገው። ሜቢ አሁን ከእንትን ካላል ካልመሰለን ያው እንግዲህ ያው ዱዓው አልተመለሰም ብለን ካሰብን አንደኛ የምትፈትሽበት ወይ አለ ዱዓዬ ለምንድን ነው ተቀባይነት ያልሆነው ምናምን ብሎ ይጠይቃሉ። ኢብራሂም ኢብኑ አድሃምን የተጠየቁት ጥያቄ አለ፣ በጣም የሚያስፈራኝ ጥያቄ እሱ የቀልብ ኢሹ አለ። አንቺ ራስሽ ማስተካከል ወደ ራስ ማተኩር ግድ ነው። ዱዓዬ ለምንድን ነው እንትን የማይለው እስቲ ቀልባችን እናጥረው መጀመሪያ። የምርኛ ምን አይነት ሲቹዌሽን ላይ ነው ያለ ነው? ምን በላው ነገር ሀላል ነው ወይ? ወደዛ ድረስ ይደርሳል። ከሄድም በኋላ አላህ ስብሐነሁ ወተዓላ አንድም ሲንሲር የሆነ ዱዓ አልቅሰን ከልባችን ይሄ ኖርማል ኮንቨርሴሽን ሲሆን አልኩሽ እኮ በጣም በዱዓ የሚተማመን ሰው እኔ እሱ ጋር ዱዓ አድርጌ አጥቼ አላቅም የሚል ሰው ዱዓም ሲያደርግ እያንዳንዷን ነገር ዲቴል ለሱ ብቻ የሚናዘዝ ሰው አቶ ያውቃል። እንዲህ በጣም ብዙ እናቶች ዱዓ ሲያደርጉ ከሰማሽ እኔ አላህ ከአንተ ጋር ዱዓ አድርጌ አጥቼ አላቅም ብለው ነው የሚጀምሩት። እና በእያንዳንዱ ስም ዱዓ ስታደርጊ እንዲ አላህ እሱ ፈጥሮሽ እንዴት እንትን ይጥልሻል፣ እየወደደሽ እንዴት ይጥልሻል። እና በጣም በዱዓ መተማመን ግድ ነው። በላ ሲመጣ ይሄ የማይሆኑ አልባሌ ለምሳሌ ፌስቡክ ላይ የሆነ የመጅሊስ ኦር ከረንትሊ ያለ ኢሹ አለ አይደለ? የኢትዮጵያ ሙስሊሞች ምናምን የማናውቀው ነገር ከሆነ ወር የምናውቀው ነገር ከሆነ ራሳችን እንቆጣጠር፣ ዱዓ እናደርግ። አስበን ከሆነ ላይክ ለሙስሊሙ እማ የምናስብ ከሆነ ማድረግ የምንችለው እኛ እዛ ውስጥ አካል ካለን እሺ እሰየው ማስተካከል የምንችል ከሆነ የማንችል ከሆነ ደግሞ ዱዓ ነው ማድረግ የምችል። ዱዓም እኮ ያው ሰበብ እያደረሽ ነው አይደለ? ዱዓ ማድረግ ሜቢ ማስተካከል የምችው ነገር ካለ ግን ትልቁ ነገር ዱዓ ነው፣ ወደ አላህ ነው። እና መተማመን እና ያው መዛት ስልሽ እሱን ነው። በጣም ብዙ ሰዎች ስለሰማሁ ነው ታሪካቸውን። የሆነ ነገራቸው ጠፍቶ የሆነ ነገራቸው ሲጠፋ ራሱ ዱዓ አድርገው አላህ እኔ በቃ አምጣልኝ ነገር እኔ በቃ እንዲህ ነገር ውስጥ እገባለሁ በዚህ ሲቹዌሽን ውስጥ ብለ ይህ ነገር አምጣልኝ። ቀይ መንጃ ፍቃድ ነው መታወቂያ እንዲጠፍቶበት ነው። ነገ በነጋታው ተደወለ ወዲያው። እኔ ገጠርም ሰምቻለሁ እኔ እንደዚህ ምንድን ነው የሚባለው አንበጣ እህላቸውን እየበላ ምናምናም ሲሰሙ ዱዓ እያደረጉ በአዋጅ ታውጆ በመስጂድ ዱዓ እየተደረገ አንበጣው ያለፈበት ሀገር አውቃለሁ፣ አልፎ ያለፈበት እና በጣም መተማመን አለብን ብዬ አስብ ይችላል ብላችሁታል። ሁሉንም ነገር ለአዳፕት ለማድረግ ያህል አሁን እንዳለችው ዱዓ ማድረግ ያለብን በሁሉም ሀል ላይ ነው። በቃ በደስታችንም፣ በምንጠፋንም ጊዜ፣ በምንስቅም ጊዜ፣ በምናለቅስም ጊዜ በሁሉም ሀል ላይ ዱዓ ማድረግ ያስፈልጋል እና ዱዓ ስናደርግ ከተመለሰልን ያው ኸይር ስለሆነ ነው ለኛ፣ ካልተመለሰልን ግን ለእኛ ኸይሩ ስላልሆነ ነው። ማለት አላህ መቼም ቢሆን እኛ ሊጎዳን አይፈልግና ከእናትም ከአባትም በላይ ተንከባክቦ ነው እዚህ ድረስ ያደረሰን እና የማይሆነን ነገር ስለሆነ ነው ዱዓችንን እያልመለሰ ያለ ነው እና ደሞስት የሚሰጪ የሆነ አምላክ ነው እና መጠራጠራችን ራሱ እሱን ኢንሳልት እንደማድረግ ነው። በቃ ይሰጠንም ይሰጠናል ብለን ጥርጣሬ ውስጥ መግባታችን ራሱ አላህን ኢንሳልት እንደማድረግ ነው ብዬ አስባለሁ እና
ዱዓ ስናደርግ እንዴት ነው የቂ ሙሉ ለሙሉ 100% ሹር ሆነ አትሰጠኝ ነው እንደምትሰጠኝ ሹር ሆነሽ መረጋጋት ሹር ነኝ አንተ ትሰጠኛለህ ባሰጠኝም ደግሞ ለኔ ፋይር ባይሆነ ነው ፋይሩ መረጥልኝ ደግሞ ያሳለፈውም ስለወደደልሽ ነው ያው ስለመተካ ስለፈለግ ነው ምንም ነገር ይሄ ምንም መልስ የለውምና 100% ሹር ሆነ እሱ ጋር ፈቀረ ምንም የምናጣው ነገር የለም ይያስባ ኢንሻአላህ እና ከአላህ ጋር ለመሆን አንደኛው ምልክት በዱዓ መተማመን ነው ይላል መጨረሻ ሲዘጋውና ዱዓ ያልቻለው ነገር ሁሉ ነገር ለሚችል ጌታ ማሳሰብ ነው ማሳሰብም ዱዓ ነው ዛሬ ላይ ዱዓ የማያስፈልገው ነገር ምን አለ ወዳጆቼ አው ሁሉም ነገር ዱዓ ያስፈልገዋል ይላል ወደ ተመልካቾቻችን እስከ ዱዓ ያስፈልገዋል ድረስ ነው ግን ዛሬ የዳሰስ ነው ሞር ዲቴል መግባት አንችልም ግን ዳሰሳውን ያው ሪፍሌክት ማድረግ ስለሆነ ያው ከራስ ጋር ስለምንነጋገር ያለንበት ሁኔታ ሁሉም ነገር ዱዓ የማያስፈልገው ነው የኢትዮጵያ ሙስሊም ሆነ ዓለም ላይ ያለን ሰዎች ችግር ውስጥ ነው ያለነውና ከዛ ችግር ውስጥ ለመውጣት ደግሞ በጣም መፈተን አንድ ፓርቱ ነው ፈተናው ውስጥ ግን ትልቁ መሳሪያ ረሱል ሰለላሁ ዐለይሂ ወሰለም ሁሌም ፈተናም ሲመጣባቸው ሁሌ ዱዓ ነው የሚያደርጉት እንጂ ሌላ ነገር አይደለም ዊፐን ያለን መሳሪያ ዱዓ ብቻ ነው እና ዱዓ ላይ እንበርታ ዱዓችን ከቀልባችን እናንጻ ለዱዓም ዱዓ ያስፈልጋል ዱዓ ለማድረግም ላይክ መሰጠት ነው ማመስገንም መሰጠት ነው እንደተባለው ማለት ነውና አንዳንዴ ዱዓን ቀለል አድርገን ሰላታችንን ስንጨርስ ራሱ አንቸኩል ዘለን ፌስቡክ ለመግባት ኦር ሌላ ነገር ሌላ ወንድማችን ለመተንኮስ አንሯሯጥ ዱዓ እናድርግ ቁጭ እንበል የትም አይሄድብንም ፌስቡክም ሆነ ሌላው ነገርና ያለንበት የእንዳንዳችን ቤት ብናይ ችግሮቻችን ሰፍተዋልና ለዚህ ሁሉ ችግሮች ሶልቭ ማድረግ አንችልም አላህ Subhanahu Wa Ta'ala ነው የሁሉም ችግር ሶልቭ አድራጊ ነስር መምጣቱ አይቀርም ኢንሻአላህ ነስሩ ግን እንዲመጣ የኛ አገዛ የኛ ወደሱ መሄድ ከአላህ ጋር መሆን በዱዓ መታገዝ ግዴታ ነው ኢንሻአላህና በሚቀጥለው ኤፒሶድ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።